በኢትዮጵያ በስፋት ከሚዘወተሩ የስፖርት አይነቶች አንዱ የሆነው ቲኳንዶ ስፖርት ዓለም አቀፍ ሕግና ስርዓትን ተከትሎ እንዲስፋፋ የኢትዮጵያ ቲኳንዶ ፌዴሬሽን የሙያ ማሻሻያ ስልጠናዎችን እየሰጠ ይገኛል። ስልጠናው ዘርፈ ብዙ ጠቀሜታ እንዳለው የሚያነሱት የሙያ ማሻሻያ ስልጠና ተሳታፊዎች ከዚህ ቀደም የነበረው ስልጠና በስፖርቱ እድገት ላይ አዎንታዊ ተጽዕኖ መፍጠሩን ገልጸዋል። የዛሬ ዓመት የወሰድነው የስልጠና እንደ ሀገር ቴኳንዶ ላይ የሰራው በጣም ትልቅ ተጽዕኖ አለው። ምክንያቱም ቴኳንዶ በልምድ የሚሰሩ ሰዎችም ነበሩ። ትምህርቱ ያስፈልጋል። ከዛ ትምህርት የወሰድነው ነገር በጣም ብዙ ነገሩ ዘንድሮ ተሻሽሎ የበለጠ ሙያውን ለማሻሻል ደግሞ ድጋሚ ኮርስ ለመውሰድ መስጠናል። ያው እንደ ሀገር በጣም ትልቅ ጥቅም ነበረው። ከዚህ በፊት ስንሰራቸው የነበሩት ነገሮች ላይ እንዳሉ ሆኖ እንደ ተጨማሪ ይሄ ነገር ላይ ቢሰራበት ሞር ውጤታማ ትሆናላችሁ ብለው የሚያስቡለት ነው ተዘጋጅተው የመጡት ግራንድ ማስተሮቹ። ስለዚህ አሁን እንዳልኩ ፓተርን ላይ፣ ፋይት ላይ፣ ሰልፍ ዲፌንስ እነኝን የያዘ ነው ስልጠናው። ስለዚህ በጣም ምርጥና አጓጊ ስልጠና ነው ስልጠናው። ወደ ቴኳንዶ ስፖርት የሚመጡ ሴቶች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን የምታነሳው የኢትዮጵያ ቴኳንዶ ፌዴሬሽን የስራ አስፈጻሚ አባል መዓዛ ጋሻው በማህበረሰቡ ዘንድ የተፈጠረው አዎንታዊ ግንዛቤ ለለውጡ ትልቅ ሚና እንዳለው ታነሳለች። በጣም መሻሻል እያሳየን ያለው ከአመት ወደ አመት በጣም ለውጥ እየመጣ ነው። ሴቶች በደንብ እየተሳተፉ ነው ያሉት። ያው ማህበረሰቡም አሁን ላይ ያለው ሴቶችን የማበረታታት ሁኔታ በደንብ ጥሩ እየሆነ ስላለና ሴቶችን እንዲሳተፉ በደንብ እያገዘ ስለሆነ ያለው በደንብ ሴቶቻችን እየመጡ ነው ያሉት። እንግዲህ ለሌሎችም ሴቶች በዚሁ አጋጣሚ መጥተው እንዲሳተፉ ጥሪ ያቀርባሉ። ከውጭ በመጡና በሙያው የረጅም ጊዜ ልምድ ባላቸው አሰልጣኞች ጭምር በየአመቱ እየተሰጠ የሚገኘው ይህ የአሰልጣኞች የሙያ ማሻሻያ ስልጠና ከአካል ብቃትና ቴክኒክ ባለፈ በስነ ምግባር የታነጸ ትውልድ እንዲፈጠር ያደርጋል። ስልጠናው ትልቁ እንትኑ ኤቲክስ ነው፣ ስነ ምግባር ነው የሚያስተምረው። እኔ እንደውም አሁን ከዚህ በፊት በነበረኝ ገና በልጅነት ፕሮ እንትን ላይ ልጅ እያለው ይሄ የመጣላት ምናምን አይነት የነበረኝ ልጅ ነኝ። ወደ ስፖርቱ ስገባ ግን ከዛ ተቃራኒ ሆኖ ነው ያገኘሁት። ሰው ስፖርቱን ሲሰራ ለድብድብ ወይ ለምናምን ብሎ ነው የሚያስበው፣ ግን ከዛ ተቃራኒ ነው ስፖርቱ። በጣም ኤቲክስ ነው የሚያስተምረው፣ በጣም ስነ ምግባር ነው የሚያስተምረው። ትምህርት ላይ ፎከስ እንድታደርግ ያደርጋል። ስለዚህ ይሄ ውጪ ከሚወራው ነገር በጣም ተቃራኒ ነው ማለት ነው ያለው ነገር እና በጣም ደስተኛ ነኝ። እንደ አሰልጣኞችም እንደ ተማሪዎችም የምታያቸው ይሄ ሁሉ ወጣት ሌላ ወጣት ያፈራል። የሚያፈራቸው ወጣቶች ደግሞ የምታየው ይህንን ጥፍ የሚሆነው ስፖርቱን ወዶት ፈቅዶት እንዲሰራና እንደ ዓለም አቀፍ እንደ ኦሎምፒክ ደግሞ ኦሎምፒክ አሁን ዘንድሮ ባንሳተፍም የምንገባበት ፕሮባብሊቲ ከተፈጠረ በዛ ሰዓት ላይ እንደ ዓለም አቀፍ ሀገራችን የምናስጠራበት መንገድ ሰፊ ይሆናል ማለት ነው። በስልጠናው ከተለያዩ የኢትዮጵያ አካባቢዎች የተውጣጡ በርካታ አሰልጣኞች ተሳታፊ መሆናቸውን የገለጹት የፌዴሬሽኑ ፕሬዚዳንት በየዓመቱ እየተሰጠ ባለው ስልጠና ለውጥ መጥቷል ይላሉ። ብዙ ጊዜ የኦፕሬቶር ስናዘጋጅ ሻምፒዮን የሚሆኑ የአዲስ አበባ ክለቦች ነበሩ። ከዚህ ስልጠና በኋላ ግን አብዛኞቹ ሻምፒዮን የክልል ሰልጣኞች፣ ለምሳሌ ባለፈው ዓመት ሻምፒዮን ነው ደቡብ ክልል ነው። ምንድነው ይሄ ስልጠና ነው ያመጣው እና ስልጠናው በጣም አሰልጣኞች ላይ ብዙ ለውጥ እያየን ነው። አንደኛ ስነ ምግባራቸው፣ የቴክኒክ ክህሎታቸው በጣም ዳብሮ ነው ያገኘነው እና ስልጠናው ለፌዴሬሽናችን ትልቅ የሆነ ግብዓት ይዞ የመጣ ስልጠና ነው። መንግስት ለቴኳንዶ ስፖርት እየሰጠ ያለው ትኩረት ከጊዜ ወደ ጊዜ እየተጠናከረ መምጣቱን የገለጹት የፌዴሬሽኑ ፕሬዝዳንት ለቀጣይ 5 ቀናቶች በአዲስ አበባ ወክማ በሚሰጠው ስልጠና የአሰልጣኞች የዳን ፈተና እንደሚኖርም አስታውቀዋል።